ከሆሳና ሞርስጦ ሆሚቾ 31 ኪሎ ሜትር የሚሸፍነው መንገድ ከመቶ ዓመታት በላይ ያገለገለ መሆኑን ነው መረጃዎች የሚጠቁሙት በዞኑ በርካታ የተሽከርካሪ ፍሰት ከሚያስተናግዱ መንገዶች አንዱ በመሆኑ የዚህ መንገድ መበላሸት በአንዳንድ አሽከርካሪዎችና በመንገዱ ተጠቃሚዎች ዘንድ ቅሬታን ፈጥሯል ቅሬታ አቅራቢዎቹ ለበርካታ ማህበራዊ ኢኮኖሚያዊ ችግሮች እየዳረጋቸው መሆኑን በመግለጽ የሚመለከታቸው አካላት መብቴ እንዲፈልጉላቸውም ጠይቀዋል የመንገዱ ጉዞ ራሱ ተሳፋሪ ነብሳችን እያስጨነቀ ሲቀጥል ደግሞ ድሮ በአምስት ደቂቃ በ በሰላሳ ደቂቃ ሲንገባ የነበረበትን መንገድ አሁን አንድ ሰዓት ነው እየፈጀ የሚሻ ወረዳ ዋና አስተዳዳሪ አቶ ታምራት ሚጌውስቲሶ እንደገለጹት መንገዱ በዞኑ ለሶስት ወረዳዎች መጋቢ መሆኑና የተሽከርካሪ ፍሰት ከመንገዱ አቅም ጋር የሚጣጣም አይደለም ብለዋል ከጥገና ማለፍ አለበት ወቅት ለዚህ መንገድ ምንም መፍትሄ ሊሆን አይችልም ይህንን ለዲስትሪክቱና ለክልል ብሎም እስከ ፌዴራል ድረስ በተለያዩ ጊዜያት የማሳወቅ ስራ ቢሰራም እልባት እንዳልተገኘ ነው አቶ ታምራት የተናገሩት ከሆሳና ሞርሱጦ ከሞርሱጦ ሆመቾ ከሆመቾ ፎፋ ማለት የም ማለት ነው ከያምላይ ላይ የሚያገናኝ አስፋልት መንገድ ጥናት ወርሞስ ተሰርቶ አልቋል ያለቀው የአስፋልት ስራ ያለመጀመሩ በህዝብ ላይ ሰፊ ጥያቄ እያቀረበበት ያለውን ይሄ የምሻ ጥያቄም ብቻም ሳይሆን የግቤ ወረዳም ጥያቄ ነው የምዝብም ጥያቄ ነው የአማካም ጥያቄ ነው ስለዚህ በዚህ አይነት መልኩ የዞን መንግስትም የክልል መንግስትም እስከ ፌዴራል በሚገባ ኮሚኒኬት በማድረግ ምላሽ መስጠትን ይህ ጥያቄ ችግሮችንም በዘላቂነት ለመፍታት ወደ አስፓልት ደረጃ ያድጋል በሚል ከዚህ በፊት ሙሉ ጥገና መደረጉን ያስታወሱት ዋና አስተዳዳሪው በጊዜያዊነት የሚሰሩ ስራዎች መብትሄ ሊሆኑ እንዳልቻሉም ገልጸዋል በደቡብ መንገዶች ባለስልጣን ሆሳና ዲስትሪክት የመንገድ ግንባታ ጥገና አስተባባሪ አቶ ሙባረክ መንግስቱ በበኩላቸው በዲስትሪክቱ አቅም የሚሸፈን የጥገና ስራዎች ብቻ መሆናቸውን ጠቁመው የመንገዱ ችግር ግን ዘላቂ መብት የሚጠይቅ ና ጊዜዊ መብቴም ለማግኘትም የበጀት ችግር መኖሩን ነው የገለጹት ህብረተሰቡ ግን ተገቢውን የሆነ እንደ ጥገና ዲስስ የሆነች ኮንፎርቴብል የሆነ መንገድ ላይ አገልግሎት ማግኘት አለብኝ ብሎ ስለሚያስብ ተገቢ የሆነ ጥገና አድርገናል ማለት አንችልም ይሄ ደግሞ ዋነኛ ምክንያቱ ምንድን ነው በጀት ነው የሃዲያ ዞን ዋና አስተዳዳሪ ልዩ አማካሪ እና የአማካሪው ጽፈት ቤት ኃላፊ አቶ ብርሃኑ ተስፋዬ በጉዳዩ ላይ በሰጡት ምላሽ ከወሳና ሞርጥቶ እስከ ሆምቾ ድረስ ያለው መንገድ ችግር በቀላል የሚሆን በከባድ ጥገና መፍታት የሚያስችል ባለመሆኑ የትራፊክ ፍሰትና የተገልጋይ ፍላጎት እንዳይጣጣም አድርጎታል ብለዋል በመደበኛ የጥገና ስርዓት የሚትፈታቸው መንገዶች አይደሉም ከፍተኛ የሆነ ተገልጋይ አለ በዛ ልክ የተጋልጋዩን ፍላኮት ለማርካት በሚያስችልልክ የመንገዶቹን አቅም እያጎለበትን ነው ወይ ብለን ስናስብ አይመጣጠንም ስለዚህ ችግሩ ይታወቃል የተጋልጋዮቹን ቅሬታ የባለኖቶችን ቅሬታ ተገቢ ነው ማለት ነው በሁለት መንገድ እነዚህ ችግሮች መፈታት አለበት ብለን እናስባለን አንደኛው ጊዜያዊ መፍትሄ ሁለተኛው ዘላቂ መፍትሄ ዘላቂ መፍትሄ ከሚያሻቸው መንገዶች አንዱ ሆሳና ሞርሱጦ ሆሞቸው መንገድ ነው ችግሩን በዘላቂነት ለመፍታት እንዲያስችል ከፌዴራል መንግስት ጋር በመነጋገር ላይ መሆናቸውንም አስገንዝበዋል